እነዚህ በቅዳሴ ጊዜ መይመናኑን ለመባረክ ዲያቆናቶቹ ይዘዋቸው ይወጡና ከመይመናኑ አናት በላይ ከፍ ተብለው የሚያዙ ናቸውና ለቡራኬ ጊዜ የሚወጡ ናቸውና የራሳቸው ትርጉም አላቸው መስቀል ስለሆኑ ብቻ ሳይሆን እንደዚህ ዙሪያውን የምትመለከቷቸው በመስቀል ላይ የምትመለከቷቸው 12 ሐዋርያቶችን የሚገልጹ አሉ አንዳንዶቹ ስትቆጥሯቸው 12 ይሆኑባቸዋል 12 ሐዋርያቶችን እንትን ይላሉ አንዳንዶቹ 7 ይሆናሉ 7 ስላሴዎች አንዳንዶቹ 21 ይሆናሉና ዝም ብለው ሳይሆን ትርጉም ያላቸው ናቸውና በኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ውስጥ እነዚህ የምትመለከቷቸው የቡራኬ መስቀሎች ትልቅ ትርጉም ያላቸው የኢትዮጵያን አንጥረኛ እጅ ያፍታቱ ከመሆናቸው ባስሻገር መስቀል ምንድነው ሲባል መስቀል ሰው ነው እንደዚህ ቆማቾ እጃቹን በሰረጉ መስቀል ነው እና ይሄ ነዚኞቹ ደግሞ በካህናቶቹ ኪስ ውስጥ ነው ሲጓዙ ካህናቶቹ በተለይም ካህናቶቹ መመናኑን በሚያገኙበት ጊዜ ቡራኬ የሚሰጡበት ነው እና ይሄ የምትመለከቱት ሰዎች ሲሳለሙ አይታችሁ እንደሆነ አናታቸውን እዚህ ጋር ያሳርፋሉ ይሄ ትርጉሙ ጌታ የተሰቀለበት አናቱ ያረፈበትን ግንባራቸውን ካስነኩ በኋላ ከታች ይሄን ይስማሉ ጽላቱን ነው ለሙሴ የሰጠውን ጽላት በመታሰቢያነት ያለው በኢትዮጵያ ኦርቶዶክስ ቤተክርስቲያን መስቀል ስር ላይ የምታገኙት መይመናኖች የሚስሙት ጽላቱን ነው ማለት ነው ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህን በመሰለ ሁኔታ የራሱ ስርዓትና የራሱ ህግ ያለው ነው ማለት ነው ይሄ የመቤታችንን ታምራትን የሚያሳይ በብራና ላይ የወጣው ታምረ ማርያም ከሚለው መጽሐፍ ላይ ወደ ዲጂታሊንግ የተቀየሩ ናቸው እና ይህንን በመሰለ ሁኔታ ኢትዮጵያ ለዓለም ስልጣኔ ያበረከተቻቸው የስነ ጥበብ ውጤቶች በተለይም እንደምትመለከቷቸው የስዕሉ የቀለሙ አቀባብ የንድፉ ሁኔታዎች ለየት ያሉና ከሌላው ዓለም የተለዩ በመሆናቸው የተነሳ ዓለም እስካሁን ድረስ በክብር ባድናቆት የሚመለከታቸው ለረጅም ዘመናት ላይ በብራና ላይ በቆዳ ላይ ተሰርተው የተቀመጡት የኢትዮጵያ የቤተ ክህነት ታሪኮች ይህንን ይመስላሉ ማለት ነው። የስነ ጽሑፍ እድገትን ለዓለም ስልጣኔ ኢትዮጵያ ይህንን በመሰለ ሁኔታ በራሷ የብራና መጽሐፎች ላይ አስቀምጣለች። እነዚህ የብራና መጽሐፎች ዝም ብለው አይደለም። ለምሳሌ መጽሐፈ ሄኖክ ላይ ብትመለከቱ ነብዩ ሄኖክ ነው። ሰባተኛ የአዳም ትውልድ ነው። ኢትዮጵያዊ ነብይ ነው። ይሄ ነብይ 16 ሰማይ አለ ብሎ ነው የሚናገረው። የኛ አባቶች መሬት ላይ ሆነው ህዋውን ፈትሸውታል። እስከ 9 ፕላኔት 13 ፕላኔት ደርሰናል አሁን አይደለ? እግዚአብሔር ይመስገንና ገና የኛ አባቶች ሰማይ ላይ ያለውን ህዋው የፈተሹ አባቶች ናቸው ያሉን። እና እነዚህ ታሪኮቻችንን በደም በስርዓት ማስቀመጥ ይኖርብናል ማለት ነው። እዚህ ጋር የምትመለከቷቸው የተለያዩ ገንዘቦች ሲሆኑ በተለይም በኢትዮጵያ የገንዘብ ታሪክ ውስጥ ኢትዮጵያን ለ13 ዓመት የመሩት ንግስተ ነገስታት ዘውዲቱ ሚኒሊክ ለምን የራሳቸው ገንዘብ የላቸውም የሚባለው ነገር የሚመለሰው ንግስተ ነገስታት ዘውዲቱ ሚኒሊክ እኔን ያስቀመጠኝ የኢትዮጵያስ ባባቴ ወለታ እንጂ እኔ ለኢትዮጵያስ ምን ሰርቼ ነው በማለታቸው ተነሳ ያባታቸው ገንዘብ እንዲቀጥል አድርገው ለሳቸው ግን እቺን የመሰለች የወርቅ ገንዘብ በመታሰቢያነት እንድትወጣላቸው ተደርጓል እንጂ በንግስተ ነገስታት ዘውዲቱ ሚኒሊክ በኢትዮጵያ ታሪክ ውስጥ ገንዘብ አልወጣም ማለት ነው። እነዚህ የኢትዮጵያ ስታምፖች ታሪክ ናቸው የምትመለከቷቸው። እነዚህ ስታምፖቹ ቴምብሮቹ ለመጀመሪያ ጊዜ በኢትዮጵያ የወጡ ናቸው። 1928 ግን አርካይቭ ሲቃጠል በጣሊያን አውሮፕላኖች አርካይቭ ሲደበደብ ፖስት ኦፊሱ ሲቃጠል ኢትዮጵያ እስካሁን ድረስ ለዓለም መንግስታት አቤቱታ ያቀረበች ዛሬ ነው። መቃብር እየቆፈርን ያልሆነ ታሪክ ፈጥረን የጅምላ ጦርነት ለማስነሳት እንደፈለገን የምንቀባጥረውና ያባቶቻችን አጽም የምንረግመው ታሪካቸውን ጠንቅቀን አለማወቃችን ነው። ከዚህ ጠንቅቀን ብናውቅ ኑሮ መነሻችን ብናውቅ ኑሮ ኢትዮጵያ የምትባለው አገር እነዚህ ሀያላን የምትሏቸው መንግስታቶች በፊት ታላቅ ክብር ያላት ታላቅ ሚና የምትጫወት ሀገር እንደነበረች ማየት እንችላለን። እና እነዚህ ታሪኮቻችንን በደም በስርዓት ማስቀመጥ ይኖርብናል ማለት ነው።